አሰላሙ አለይኩም ወራህመቱላሂ ወበረካቱም። ሰላም ሀባይብ እንዴት ናችሁ? እኔ ያለው አልሐምዱሊላህ። እናንተም በያላችሁበት ሰላማችሁ ይብዛ። ለዛሬ ማሳያችሁ እንደዚህ የሚያምር ፈጣይርና ወረቅ አይነብ ነው። በቅድሚያ ወረቅ አይነቡን እንዴት እንደምንሰራ አሳያችኋለሁ። ከላይ ያረኩት ሩማን ነው። የዛሬው ወረቅ አይነብ የተሰራው በደብስ ሩማን ነው። በሎሚ ይሰራል፣ በስጋ ይሰራል፣ በተለያየ ፍሌቨር ሌሎቹን ሌላ ጊዜ ያሳያችኋለሁ። በደብስ ሩማን እንዴት እንደሚሰራ ያሳያችኋለሁ። ዘይቱንና ዘይት የምግብ ዘይት ግማሽ ግማሽ ከሁለቱ ማረኩኝና በደቃቁ የተከተፈ ሽንኩርት እንደምታዩት እያቁላለሁ ነው ማለት ነው። ቀጥሎ ቲማቲም የተፈጨ ሳይሆን የተከተፈ አደርግበታለሁ። ቲማቲሙ ትንሽ ከተቁላላ በኋላ ፍልፍል ባሪድ የሚባለውን የፈረንጅ ቃሪያ ተከትፎ አደርግበታለሁ። የቲማቲም ድልህ እናደርግበታለን። እዚህ ጋር ደግሞ ፍልፍል አህመር ህሉ ፓፕሪካ ነው የሚለው በአረብኛ። ይህ ማለት የፈረንጅ ቃሪያ ቀዩ የሱ ፓውደር ማለት ነው። ከሌለ ችግር የለውም ባይኖርም ማለት ነው። ካለ ተጠቀሙበት። በጣም ምርጥ ወረቅ አይነብ ነው የተሰራው ዛሬ። ይሄ ደግሞ ፍልፍል አህመር ነው። አዲ ፍልፍል አህመር ብቻ ነው። ፍልፍል አህመር ያቃጥላል ትንሽ ማለት ነው። ያችሁት ፍልፍል አህመር መጥሁን ሬድ ቺሊ ፓውደር ስዊት ፓፕሪካ ነው የሚለው። ስዊት ፓፕሪካ የፈረንጅ ቃሪያ ቀዩ ፓውደሩ ሲሆን ቺሊ ፓውደር ደግሞ ፍልፍል አህመር ማለት ነው። እዚህ ጋር ከዝበራ ነው ያረኩትኝ። ከዝበራ ድንብላል የምንለው ነገር ቤት የተፈጨ እና ጫው ነው የምናደርግበት። ከዚህ ውጪ ምንም አይነት ቅመም አንጠቀምም። ከዝበራ ብቻ ነው የምንጠቀመው ቅመም ማለት ነው። ጫው ነው ያደረኩበት። ያው የሌላ ሀገር ዜጎች ስላሉ ቋንቋን ስለማይሰሙ። እዚህ ጋር ደግሞ ስኳር አለ። ስኳር እናደርግበታለን። ይሄ ትንሽዬ ነው ማንኪያው 4 ነው ያደረኩትኝ ካልተሳሳትኩኝ። አያችሁት? በዚህ ማለት ነው እንግዲህ 2 ማንኪያ ማለት ነው። በምግብ ማንኪያ ሲሆን 2 ማንኪያ በምግብ ማለት ነው። ቁሌቱ ላይ እንደምታዩት ማለት ነው። በጣም አሪፍ ነበረ። በጣም ነው የወደዱት። በሌላ ጊዜ ደግሞ በሎሚ ያሳያችኋለሁ። ይሄ በደብስ ሩማን በሚባለው ነው። እንደምታዩት ይሄ የሻይ ኩባያ ነች። ትንሽዬዋ የሻይ ኩባያ ምንድነው ፍሬሽ ሌሞን ጁስ ነው ያደረኩበት፣ የሎሚ ጭማቂ። ይሄ ደግሞ ደብስ ሩማን የሚባለው ይሄ ነው እና የማማ ሸሪከ በጣም አሪፍ ነው። ደብስ ሩማን ቅድም ሎሚ ባደረኩበት ብርጭቆ አደርጋለሁ እዚህ ጋር ማለት ነው። እቺ የሻይ የሚጠጡባት የለችም። ትልቅ የሻይ ማንኪያ የሻይ ኩባያ አይደለችም። ትንሿ የሻይ ኩባያ አንድ ሙሉ የሎሚ ጭማቂ፣ አንድ ሙሉ ደግሞ ደብስ ሩማን ነው። እያንዳንዷን በግልጽ ነው የምነግራችሁ። በዛ መሰረት ስሩ፣ ትወዱታላችሁ። ፕሮፌሽናል ሼፍ ነው የምትሆኑት። እዚህ ጋር ደግሞ በቅዱንስ እያረኩኝ ነው። ከዝበራ በቅዱንስ ሽብንት ካላችሁ ሶስቱንም በማደባለቅ ማረግ ትችላላችሁ። ይሄ አይሽ መስሪ ይባላል። ሩዝ የግብጾች የሚሉትን ማለት ነው። አጥቤ ዘፈዘፍኩትኝ። አጥባችሁ ዘፍዝፉት። ቆንጆ ነው ሲዘፈዘፍ። ከዛ አጠለልኩትኝ። ከዛ ካቁላላው በኋላ እንደዚህ እንደምታዩት አደርገዋለሁ። አሁን ጋዙን እቀንሳለሁ። ሲፈላ ማለት ይፍላ። አሁንም እንደዚህ ሩዙን ስታረጉት ኃይሉ ቀንስ የለ መፍላቱ። የተቆላላ የነበረው ይበርዳል አይደል? ይፍላ። ልክ ሲፈላ ጋዙን ቅንስ አድርጉትና ቀስ ብሎ ውሃውን እየመጠጠ ሩዝ ይበስላል ማለት ነው። ሩዝ ይበስላል ስላችሁ ሙሉ ለሙሉ በስሎ የሚወጣ ሳይሆን የተወሰነ ይበስላል ማለት ነው። አያችሁት? አሁን እዚህ ጋር ታገላብጡታላችሁ በመሃል የላይኛው ጥሬ የስረኛው በሰል እንዳይሆን ግልብጥ አድርጉት፣ አገላብጡት። ከዛም በኋላ በራሱ ሰዓት ውሃውን አሁን ውሃ አለው አይባልም። ለመሰላችሁ ስታዩት መረቅ ነገር አለው ከላይ ግን ጋዙን ስታጠፉት በቃ እዛው ስትተውት እስከሚቀዘቅዝ ድረስ ምጥጥ ያደርገዋል ሩዙ ራሱ ማለት ነው እንጂ እዛው ሰዓት ላይ ውሃውን ጭርስ እስኪያደርግ አጠብቁ። ከዛም በኋላ እንግዲህ ዋናው ነገር ቅጠሉ ላይ ነው። ይሄ ቅጠል በጣም አሪፍ ነው። ስትገዙ ይሄኛውን ቅጠል ገዙ ማለት ነው። ምርጥ ወረቅ አይነብ ነው። ምክንያቱም ሌሎቹ ቁሌቱ ቆንጆ ሆነ ቅጠሉ ቆንጆ ካልሆነ አሰራራችሁን ራሱ ያበላሽባችኋል ማለት ነው። ስለዚህ በዚሁ እንዳሳየዋችሁ ስክሪንሻት አንሱትና ይሄንን ስትገዙ እንደዚህ አይነት ግዙ። ስታወጡ ነቅነቅ ጣታችሁን ቁርጥ እንዳይልባችሁ ስትስቡት የተጠባበቀ ስለሆነ ማለት ነው። ያው ለመጀመሪያ ጊዜ ለምትሰሩ ግልጽ ለማድረግ ነው ንግግሬን እንትን ማስረዝመው።
ምክንያቱም ሰርተው አሚዬ ቴንኪው እንዲሉ ነው የምፈልገው። ኮመንት ላይ ባይጽፉ እንኳን በውስጣቸው ደስተኛ እንዲሆኑ ስለምፈልግ ማለት ነው። እንዲስባችሁ እያነቃነቃችሁ ቀስ ብላችሁ ታውጡታላችሁ። እዛ ጋር በመዘፍዘፊያ ውሃ አድርጌያለሁ። የቧንቧ ውሃ ለቅለቅ ብቻ ለማድረግ ነው እንጂ ምንም ማጠብ አያስፈልገውም። ለቅለቅ አድርጌ ማጥለያ ላይ አደርገዋለሁኝ። ያችሁት ከዛን ጠፈ ምንም እንትን አልለውም። ለብቻ አንዳንዱን አይደለም እንደዚሁ እንዳለ። ከዛ ማጥለያ ላይ ውሃው ደግሞ እንዲንጠፈጠፍ አድርገዋለሁ ማለት ነው። ያችሁት ያው ለካሜራ እንዲታያችሁ ነው። ማጥለያ ላይ አደርገዋለሁ። ወይን ጠፋጠፋል ማለት ነው። ከዛም በኋላ መሀል ላይ የምትቆረጣለች ጫፏ ማለት ነው። እዛን በመቀስ ትቆርጧታላችሁ። ሩዙን በምትፈልጉት መጠን እንደዚህ ታደርጋላችሁ። ቀላል ነው መጠቅለሉ። ያው እጅ እስኪለምድ ነው ትንሽ የሚያስቸግራችሁ እንጂ እጃችሁ ከለመደ በጣም ቀላል ነው። አያችኋትችን መሀል ላይ ያለችው እንጨት ነገሯን ስትጠቀልሉ ስለማይመች እንቆርጠዋለን። ታዲያ በሻካራው በኩል ነው ሩዙን የምናደርገው። ለስለስ ባለው ወደ ታች ነው የሚውለው ማለት ነው። ስትጠቀልሉ ቅጠሉ ሻካራው ወይም ጀርባው የሚባለው ነው ሩዝ የምናረግበት። አያችሁት? ልስልስ ያለው ከታች ነው የሚሆነው ማለት ነው። አያችሁት? ልክ በዚህ መሰረት ሁሉንም እንጠቀልላለን ማለት ነው። አያችሁት? ራሱን የቻለ መሆን አለበት። ዝርክርክ ያለ መሆን የለበትም። ማለት አስተጣጠፉን አይታችሁታል። በዛ መሰረት ከዛ በምንሰራበት ድስት የወረቅ አይነቡን ቅጠሉን ማለት ነው። ምናልባት የተበጣጠሰ ሊሆን ይችላል ወይ ስንሰራ የተበጠሰብን ከድስቱ ስር ታደርጋላችሁ። ከዛ ድንች በስላይስ በክብ ከዛ እንደምታዩት እንደዚህ ወረቅ አይነቡን አደረኩኝ። ድንች ተርፎኝ ስለነበረ መሀል ላይ ያደረኩትኝ ወረቅ አይነብ እንደገና ቅጠሉን ከላይ እናደርጋለን። ከላይ ማድረጉ ጥቅሙ ምንድነው? እንዳይጠቁር ያደርገዋል። ወረቅ አይነቡ እንዳይጠቁር ያደርገዋል ማለት ነው። አጋጣሚ ሁሉንም ከሰርታችሁ ከጨረሳችሁ ናና ፍሬሽ አድርጉ ከላይ ማለት ነው። በቅጠሉ ጭርስ አድርጋችሁ ከሰራችሁ ከዛ ከበድ ያለ ነገር ከላይ ጫኑበት ማለት ነው። እዚህ ጋር እንግዲህ ሶስት ነው። አሁን ውሃ ነው የምናዘጋጀው። እንደምታዩት ዘይት አደረኩኝ። ከዛ ዘይቱን አደረኩኝ ሁለቱንም በመደባለቅ ማለት ነው። ዘይት ከዘይቱን ጋር እዚህ ጋር ደግሞ 2 ማንኪያ የሚሆን ደብስ ሩማን እናደርጋለን። አያችሁት? እንግዲህ በትንሿ ማንኪያ 4 ማለት በትልቁ 2 ማለት ነው። ስኳር አደረኩኝ። ከዛ ሙቅ ውሃ፣ ጨው አደርጋለሁ። ትንሽዬ ጨው አታብዙ። ደብስ ሩማኑ ራሱ ጨዋማ ነገር ስለሆነ ጨው አታብዙ። ከዛ ሙቅ ውሃ አፍልቻለሁ። ሙቅ ውሃ ነው የማረገው። እዚህ ጋር ምንም ብዙ ማረግ አያስፈልግም ሙቅ ውሃ ማለት ነው። ምክንያቱም ወረቅ አይነቡ ሩዙ ሊበስል ትንሽ ሲቀራው ነው ያወጣሁት። 3/4 ይባላል። 3/4 ማለት ሙሉ ለሙሉ ከመብሰሉ በፊት ትንሽ ሲቀራው የወጣ ሩዝ ነው። ያን ማለት ግን ያን ያህል በደንብ በስሎ ካረጋችሁት ምንም ትርጉም የለውም። ወረቅ አይነብ ሰራችሁ አይባልም። ስለዚህ ሩዙን ስትቀቅሉ በጣም አታብስሉት። የሆነ ጥርስ ላይ ያዝ ሲያደርግ በቃ እሱ ጋር ነው የምታጠፉት። ይቀዝቅዝ። ከዛ እንዳሳየዋችሁ ትጠቀልላላችሁ። ይኸው መቀቀያ ሶስ እንደዚህ አድርገናል። እዚህ ጋር ለራሱ ለወረቅ አይነብ የተዘጋጀ እንደዚህ ሳህን አለ። ከሌለ ማንኛውም ሳህን ተጠቅማችሁ ክደኑት። ከዛ ያዘጋጃችሁትን ውሃ እንደዚህ ፈሰስ ታረጉበታላችሁ። ወረቅ አይነብ 2 ከሆነ የምትሰሩት ምንም ችግር የለውም። ደብል ማድረግ ነው የሰራሁትን ነገሮች። ግን እዚህ ጋር ውሃው ጋር ስትመጡ እንደምታዩት ይኸውላችሁ ድስቱን ማለፍ ይሄ ወረቅ አይነብ ከላይ መጨረሻውን ማለፍ የለበትም። ውሃው ማናያችሁት ይታያችኋል። የመጀመሪያው ማለት ከላይ ደርሷል ጫፍ ድረስ፣ ግን ማለት ግን ዘሎ አልወጣም ከወረቅ አይነቡ። ስለዚህ በቂ ውሃ ነው ማለት ነው። ልክ እንደዚህ ሲፈላ መጀመሪያ ላይ ከፍ ባለ ጋዝ ነው የምጥዱት። ልክ እንዲህ ሲፈላ ከዛን ጋዙን ቀንሳለሁ።
ከፍተኛው 9 ነበር 3 ላይ ያደረኩትኝ። ቀስ እያለ ይብሰል። ቀስ እያለ ሲበስል አይፈታም፣ ቆንጆ ነው የሚሆነው ማለት ነው። እንደምታዩት በስተመጨረሻ በስሎ ወጥቷል። ከዛን እንደዚህ በሳህን አቀረብኩትኝ። ወረቅ አይነብ ብደብስ ሩማን ይሄ በጣም ምርጥ ነው ታላችሁ ወደውታል አሰሪዎቼ። አሁን ደግሞ እዚህ ጋር ማሳያችሁ እንደዚህ ልስልስ ያለ በቺዝ የሚሰራ ፈጣየር ነው ማለት ነው። አላህ ሄሎ ብስሚላ ማሻአላህ። እንዴት እንደሰራሁት አሳያችኋለሁ። እኔ በትልቁ ነው የሰራሁትኝ ጊዜ ስላልነበረኝ በጣም ብዙ ምግብ ነው ዛሬ የሰራሁትኝ። አሳ፣ ዶሮ፣ ስጋ፣ ወረቅ አይነት ፈጣየር ነው የሰራሁት እና ብዙ ስለነበረ እሺ። እዚህ ጋር 2 ኩባያ ወተት ወይንም ደግሞ ግማሽ ሊትር ወተት። እዚህ ጋር እንቁላል ነው ይሄ በነጩ ይሄ ቢጫው፣ ሁለቱን እንቁላል ቢጫውን ለብቻ አስኳሉን ለብቻ ነጩን ለብቻ አረኩኝ። ነጩን ወተቱ ላይ ነው የማደርገው ላቦካበት ሊጥ ማለት ነው። ቢጫውን ደግሞ በኋላ ነው የምንጠቀመው። ይሄ ነው ኩባያው። ይሄ ኩባያ ሩብ ሊትር ይይዛል እና ማንኛውም ሩብ ሊትር የሆነ መጠቀም ትችላላችሁ። ይሄ እንግዲህ ግማሽ ኩባያ የምግብ ዘይት ነው የተጠቀምኩትኝ። ፈሳሽ ወተት ከሌላችሁ በዱቄት ወተት ተጠቀሙ። እዚህ ጋር 2 ማንኪያ እርሾ ነው ደቃቅ የዳቦ እርሾ። በምግብ ማንኪያ 2 አደረኩኝ እርሾ፣ 2 ደግሞ ስኳር አደረኩኝ። ከዛን ጨው አደርግበታለሁ። ጨው ችግር የለውም በኋላ ላይ ብታረጉ ማለት ነው፣ ግን አታብዙ። እንጂ ያደረኩትኝ እናደባልቅና ለ5 ደቂቃ ኩፍ እንዲል እንተዋለን ማለት ነው። እዚህ ጋር የበጠበጥ ነው። አያችሁት? ከበጠበጥ ነው በኋላ አሁን ዱቄት እናዘጋጃለን ማለት ነው። ሸፍነ ነው የበጠበጥነው። ሸፍኑት ለ5 ወይ ለ10 ደቂቃ እንደ ቅዝቃዜው እናንተ ጋር እንዳለው ቅዝቃዜ ማለት ነው። እኔ ከ1 ኪሎ ላይ ትንሽ ነው ያስቀረሁትኝ። በዚህ 5 ኩባያ ነው የተጠቀምኩትኝ። 5 ኩባያ ተጠቅማችሁ ከቀጠነ ትንሽዬ ዱቄት ጨምሩበት፣ ግን አታብዙ። ዱቄት ሲበዛ ሊጡ ድርቅ ይልና ምንፈልገውን ሶፍት የሆነ ዳቦ አይሰጠንም ማለት ነው። 5 ኩባያ ነው የተጠቀምኩት። እንደምታዩት ብዙ አልሞላሁትም። ሙልት ራሱ ብታረጉት ከ5 በላይ አይፈጅም ወተቱ ወይ ግማሹ ሊትር። ስለዚህ እንደዛ ነው መጠቀም ያለባችሁ ማለት ነው። እሺ 5 ኩባያ ፍርኖ ዱቄት ኩፍ ባለው እርሾ ላይ እናደርግና እናቦካለን። ሽት አድርገ ነው በደንብ ማለት ነው። ለምን ከዛ በፊት የሚጨመራል አሳያችኋለሁ። ቆይ እየሰፈርኩኝ ነው እናንተ ለማሳየት ማለት ነው። እዚህ ሳህኑ ላይ ያለውን አያችሁት? እሱን ነው የጨመርኩት እኔ ትንሽ ቀጠን ብሎ ስለነበረ ከ5 ኩባያ ውጪ ማለት ነው። ያው ጢም ስላላለ ኩባያው ለዛ ነው እንጂ ሙሉ ከሆነ 5 ይፈጃል። እዚህ ጋር ደግሞ 2 ማንኪያ የዱቄት ወተት እያረኩ ነው። እርጎ ካለ እርጎ ተጠቀሙ። ስላለ እኔ አለኝ ግን ቀዝቃዛ ስለሆነ ሊጡ ኩፍ አይልም ብዬ የዱቄት ወተት አረኩበት። ያው እርጎ ቀዝቃዛ ከፍሪጅ ስላላወጣሁኝ ማለት ነው። እዚች ጋር ደግሞ ቤኪንግ ፓውደር አለ። ቤኪንግ ፓውደር የሚባለው ማለት ነው። ያው እነሱ ቤኪንግ ፓውደር ስለሚሉ ነው። በሻይ ማንኪያ ነው የምናረገው። እዚህ ጋር ግራ እንዳላጋባችሁ ብዬ እኔ ችግር የለውም መጠኑን ስለማውቀው፣ ግን የሻይ ማንኪያ ላርግና ላሳያችሁ። አያችሁት? ይሄ የሻይ ማንኪያ መለስተኛው ትንሽ አይባልም ለነገሩ ማንኪያው፣ ግን የምግብ ማንኪያ አይደለም። አንድ እናረጋለን ቤኪንግ ፓውደር። ከዛም በደንብ አሽተን ካቦካን በኋላ በሌላ በጎድጓዳ ሳህን በዛውም ይሁን ችግር የለውም እናንተ ያቦካችሁበት ከተመቻችሁ። እኔ በዚህ ሳህን ትንሽዬ ዘይት አረኩኝ በሳህኑ ያቦካሁትን ሊጥ። አያችሁት? እንደዚህ ሸፍኜ ለማስቀመጥ ኩፍ እንዲል ማለት ነው። ምን ያህል ሰዓት የሚለው እንዳየሩ ጸባይ እናንተ ጋር እንደ ኩሽናው እና አካባቢው ስለሚላይ ኩፍ ይበል እንጂ ችግር የለውም። ሰዓት አይታይም። ሊጡ ነው ኩፍ ማለት ያለበት። አያችሁት? ከ1 ኪሎ ላይ እቺ የተረፈችኝ ትንሽ የኔ ተረፈኝ ማለት ነው። ያው ተመሳሳይ ኩባያ እናንተ ጋር ስለሌለ መጠኑ እንዳያደናግራችሁ ብዬ ነው። ከዛን እዚህ ጋር ጅብን መዞሬላና
ሐሹ ማለት ነው ውስጡ የምናደርግበት በቅዱኒስ አለ። እናንተ በሚመቻችሁ ውስጡን መምላት ትችላላችሁ ማለት ነው። ያው ሁሌም እነግራችኋለሁ አንድ ምግብ አንድ አይነት ሆኖ በተለያየ ጣዕም ሲሰራ ሁሌም አዲስ ነገር ያቀረባችሁ ይመስላል እንጂ ምንም ያው ነው ምግቡ። ስለዚህ የተለያየ ነገር በተለያየ ጣዕም ፍሌቨር ለመስራት ነው ጅብን ሞዘሬላ በበቅዱኒስ የተጠቀምኩት። በበቅዱኒስ ፈንታ ናና ፍሬሽ የሚወዱ ከሆነ ናና ሙጀፈፍ አለ፣ ደረቁ ናና ፍሬሽ አለ። ፍሬሹ አሪፍ ነው መጠቀም ትችላላችሁ። ወይም ደግሞ ጅብን ፊታ አብያት የሚባለው ነጩን ማለት ነው። እሱን አይብ የሚመስለውን ምንድነው እሱ የሚባለው ከናና ጋር ከዛዓተር ጋር መጠቀም ትችላላችሁ በምትፈልጉት ውስጡ ማለት ነው። እሺ እንግዲህ እንደምታዩት ለእናንተ ለማሳየት ሁለት ቆረጥኩ እንጂ በዛ አርጌ ቆረጥ አርጌ በምፈልገው መጠን ካስተካከልኩ በኋላ እዚህ ጋር መጥቼ ዳምጣለሁ። ለካሜራ ለእናንተ እንዲመች ማለትም ካሜራ ፊት ስለሆነ ነው እኔ ቁንጠራ አርጌ በዚህው ላሳያችሁ ያሰብኩትኝ። ከስር ዱቄት እናረጋለን። ዱቄት አታብዙ ያራል እንጂ ምንም ትርጉም የለውም። ዱቄት ሲበዛ ስናበስል ያራል ከስር ያለው ፈጣየር ማለት ዱቄቱ ማለት ነው። ስለዚህ ምንም ትርጉም የለውም። ቢያንስ እንዳይዝ ብቻ ነው ስንዳመጥ፣ ብዙ መዳመጥም አያስፈልገውም። እንደምታዩት በቪዲዮ ካረኩኝ በኋላ ከዛን ቅድም ጅብን ሞዘሬላ እና በቅዱኒስ አድርጌ ያልነበረ እሱ ላይ ጅብን ግላስ ጨምርበታለሁኝ። ቆንጆ ነው እንደዚህ ስጨምሩበት በጣም አሪፍ ነው። ሁለት ማንኪያ ነው የተጠቀምኩትኝ። ጅብን ሞዘሬላ አንዱን ኪስ በሙሉ ነው የተጠቀምኩትኝ። ከዛን ለሊጡ በሙሉ አልበቃኝም። ጆብን ኬሪም ተጠቅሜ ሰርቻለሁ። በጆብን ኬሪ ህጻናቶቹ ስለማይበሉ ህጻን ስላችሁ ህጻን ልጅ ብዙ የለም፣ ግን ያው አይወዱም እንደዚህ እንደምታዩት። በዚህ መሰረት ሁሉንም የጠቀለልኩት ማለት ነው። በዚህ ዲዛይን እኔ ትልልቅ ነው የሰራሁት። እንደነገርኳችሁ ስጋ፣ ዶሮ፣ ወረቅ አይነት ፈጣየር ስለነበረ በጣም ስራ በዛብኝና ቶሎ ለመጨረስ ብዬ ትልቅ አደረኩትኝ። እናንተ በተመሳሳይ ሆኖ አነሳ አርጉትና ጊዜ ካላችሁ በጣም የሚያምረው ትንንሽ ሲሆን ማለት ነው። እንደምታዩት ከጨረስኩኝ በኋላ ሽፍን አርጋችሁ ታስቀምጡታላችሁ 10 ደቂቃ ማለት ነው። ከዛን አቼቶና ትንሽዬ ቬኒጋር ማለት ነው። አቼቶ ማለት ቬኒጋር ማለት ነው፣ ካል የሚሉት ማለት ነው። እንቁላሉ ቅድም ቢጫውን አስቀርተን የለ እሷ ላይ ጠባ አድርገን በብሩሽ አድርገን ሊጡን እንቀባዋለን። ኦቨን መጀመሪያ ግን ለ10 ደቂቃ ከስር እንለኩሳለን እንዲግል ማለት ነው። ከዛን 10 ደቂቃ እስኪግል ይሄኛውን ሊጡን ሸፍኑት እንዳይደርቅ ነፋስ እንዳይነካው ማለት ነው። ትሸፍኑታላችሁ። ኦቨኑ ለ10 ደቂቃ ሲግል አሁን እዚህ ጋር ተከፍቱትና የሸፈናችሁትን ሊጥ እንቁላል ተቀቡታላችሁ ማለት ነው። በትንንሽ ደግሞ ያምራል በጣም። እዚህ ጋር ከላይ የማደርገው ፍልፍል ምለወን ነው። አስፋር ወላ አኽተር ወላ አህመር አለኝ በከለር ቀይ፣ ቢጫና አረንጓዴ ሲያምር ብታዩት ሲቀረብ ማለት ነው። ሞር ደግሞ ፈጣየሩ በትንንሿ ብትሆን ታምራለች። ይሄ ትልቅ ሆነ በጣም ግን ያው አጋጣሚውን ስላገኘው ነው የቀረጽኩትኝ። ከዚህ በፊትም በሌላ ዲዛይን ሰርቻለሁ። ይሄንኑ ፈጣየር አቦካኩ ራሱ ሆኖ በሌላ ዲዛይን ሰርቻለሁ አለ ዩቲዩብ ላይ። ግን ደግሞ የሆነ ለየት የሚለው አስተጣጠፉ ነው ማለት ነው። ያው በስተመጨረሻ እንዲህ ሶፍት የሆነ ከ10 እስከ 12 ደቂቃ ይፈጃል። እንደ ኦቭናችሁ ነው። ከ15 ደቂቃ በላይ ስለማይፈጅ ጥንቃቄ አድርጉ። ቪዲዮውን ከወደዳችሁት ላይክ፣ ሼር ማድረግ አትርሱ። ያው የዛሬ ምሳ ይሄን ይመስላል።